ሰላም ጤና ይስጥልኝ ሚሊዮን ናይን ካሎሪ ቲዩብ እንግዲህ ይሄንን በጣም አዝናኝ ፕሮግራም ሲንመለከተውና እንመለሳለን እንዴት ናችሁ? አላችኋል? አላችኋል? በጣም ነው መወዳችሁ። ዛሬ ስለምን ብንማር ደስ ይላችኋል? እስቲ ፍሬ ሁኑ። የተመቻችሁን ብትፈልጉ ስለ ሜካፕ፣ ብትፈልጉ ስለ ፍቅር፣ በቃ ወስጣችሁ የፈለገውን ነገር በቃ ዛሬ እኔ ክፍለ ጊዜ ነው። በቃ ዘና ፈታ በሉ። ቅድም ስታልፊ ሽታሽ በጣም የሚገርም ነው ሽቶሽና የምን ብራንድ ነው እስቲ ንገሪኝ። ስለምቀባው ሽቶ ኦ ማይ ጋድ ብራንድ ሽቶ በብዛት ላንኮም ነው ምናምን እንደዚህ ነው የምጠቀመው። እና ትንሽ ውድ ገዛው ከተባለ በኢትዮጵያ ብር ማለት ነው 10 ምናምን ሺህ ብር ምናምን። ከዛ ውጪ ሽቶ ማለት ነው ባይዘዊ በቀደም አንድ ጓደኛዬ ከዱባይ አምጥቶልኝ አታምኝኝም 48 ሺህ ብር ምናምን ነው የከፈልኩት። በጣም ሲሪየስሊ ኮሮ ብለሽ እዚህ ጋር ቆመሽ ማለት ነው ሽቶ ተቀብቼው ስመጣ ቀደም ስገባ አልሰጥታችሁ ያ ቴንክ ዩ ዩ ሲ እንዲ ነው በቃ የሚረብሸው። እዚህ ጋር ተቀብቼው እዛ ጋር ምናምን ነው የሚሸተውና 48 ሺህ ብር ምንም ማለት አይደለም ለነገሩ፣ ምክንያቱም ብራንድ ስለሆነ እና እንደዚህ ነው። እና ፈታ በሉ በቃ እንዳይደብራችሁ እሺ። በቃ ላይፍን ቀለል ማድረግ ነው የምን ምናምን ነገር። የሚገርም ነገር ውሸት አለው በእውነት በጣም አዝናኝ ነው። ሽቶ የገዛችሁ ሽቶ $45,000 የምትቀባው ሽቶ የሚገርም ነው እኮ። አይ ሙና ዳላር አለች ዳላር። ኦኬ አንቺ ስለ ምግብ ስለምትበያቸው ምግቦች ማወቅ ፈልጋለሁ። ብበላው ምግብ በቃ አሪፍ አሪፍ ጥያቄ ነው የጠየቃችሁኝ፣ ደስ ብሎኛል። ቲቸሪ ስለምትወጁ ሙዚቃ ብታወሪኝ ደስ ይለኛል። ቲቸር ስለ ሜካፕ ሜካፕ የምጠቀመው ነገር በቃ በጣም ብራንድ የሆነ ሜካፕ ነው የምጠቀመው። ሶ ፊቴን ማክ ነው የምጠቀመው፣ ቻፕስቲክ ሲፎራ ነው የምጠቀመው እና ብዙ ነገርን በዳላር ነው የምገዛው። እና ከቻላችሁ ማለት ነው የሀገር ውስጥ ምርት ነገር ምናምን ምንም አትጠቀሙ እሺ። በቻላችሁ መጠን ማለት ነው የሀገር ውስጥ ምርት እኔ ባትጠቀሙ ደስ ይለኛል። በነገራችን ላይ ሌላ ቀርቶችን ማለት ነው እችን ጆሮ ጌጥ ስገዛት ብነግራችሁ አይ ቲንክ ወደ $50 ምናምን ነገር ነው የገዛዋት። እና ቻፕስቲኬ እንደዛ ነው ምናምን ነገር። እችን እንኳን ጠጉሬን የምቀባትን ቀለም የሚገርማችሁ አይ ቲንክ ከለንደን ከአሜሪካ ምናምን ፍሬንዶች ይልኩልኛል። ትንሽ ይከብዳል ለእናንተ በእርግጥ አይ ነው አንደርስታንድ አደርጋችኋለሁ። ወግ ነው ምንድን ነው ሲዳሩ ማልቀስ የሚባለው እውነት ነው። የዚችኛው ደግሞ በጣም ቅጥ ያጣ ሆነ። በእናታችሁ ይህን ቪዲዮ ተመልከቱ የምር። ወይም በጣም ነው የምትዝናኑበት ወይም በጣም ነው የምትናደዱበት። ካገኛችኋት እርግጠኛ ነኝ ሽልማት ዳላር ትሸልሟታላችሁ ልጅቷን ራሱ። ካልሆነ ደግሞ እዚህ ገዛለው እና ብራንድ ነገር እንጂ እንዳትጠቀሙ። ከቻላችሁ ምግብ ደግሞ ይሄ ዝም ብሎ ያገኛችሁትን አታግበስብሱ እሺ። በተለይ ማለት ነው እንጀራ ኦ ማይ ጋድ እንጀራ የሚባል ነገር እንዳትበሉ እሺ። በጣም በቃ የሚከብደኝ ነገር ቢኖር እንጀራ የተባለ ምግብ ነው እሺ። እንደዚህ አምሮብኝ የምታዩኝ እኮ እንጀራ ስለማልበላ ነው። ባይዘዊ እንጀራ አይመቸኝም በጣም አይደል? ሶ ቴንክ ዩ እሺ። የኔ ውድ በጣም አፕሪሼት አድርገሽኛል ማለት ነዋ። ኦ ማይ ጋድ ታድዬ አንድ የሚከተለኝ ሰው ስላገኘው ደስ ብሎኛል። በቻልሽ መጠን ማለት ነው እንጀራ የተባለ ነገር እንዳትበይሽ። በጣም የሚከብድ ምግብ የሆነ ቀን አፕል፣ ብርቱካን ምናምን እንዲህ ፍሩት ነገሮች የለም እንዲሽ ትንሽ ነገር እሷን እራት ሳትበይ ምናምን። ከዛ ውጭ እንጀራ በቃ ምንም እኔ እንዴት እንጀራ ራሱ እንደሚበሉ ትንሽ ግራ ይገባኛል። እሺ አዎ በጣም ይከብዳል። በጣም አዎ በጣም እንደኔ ባትጠቀሙ ደስ ይለኛል። እና
ሌላ አንቺ ጠየቅሽ ነገር ምን ነበር? ስለ ፍቅር እስቲ ስለ ፍቅር ላይፍ ሻውሪ። ፍቅር ይሁት ዋው እንዴት ደስ የሚል የፍቅር ይሁት ነው መሰለሽ ያለኝ እና ተዛስባላችሁኝ። ኦ ማይ ጋድ መጀመሪያ ፍቅር ሲይዘኝ በ15 አመቴ ነበር ያዘኝ። ሲሪየስሊ በጣም ጡጬ ሆኜ ነው ያዘኝና የ15 አመት ተማሪ ሆኜ ነበር ያዘኝና ደስ የሚል ጊዜ ነበረ የምናሳለፈው። እና ግን በሚገርም ሁኔታ ለካ ፍቅር ድጋሚ ይዛል እና ድጋሚ አልያዘኝም በድጋሚ። ያው አይሚን ለሁለተኛ ለሶስተኛ ዘን ብሎ ነው በቃ የሚይዘኝ። ስንት አመቴ ባይዘዌ ተሳስተሻል። እዚህ ጋር የሚከብድ ጥያቄ ነው የጠየቅሽኝ። የሴት ልጅ እድሜ እኮ አይጠየቅም። አንቺ ራሱ ቢጠይቁሽ እንዳትመልሽ እሺ። ከቻች ሰርተፊኬቴ ጠፍቷል ምናምን በርዝዴት ምናምን አልተከበረልኝም ምናምን ብለሽ እንደዚህ መሰከስ ነገር የለም። በቃ ተክሻቸው እንዲህ እድሜ ምናምን በሀያ ምናምን አመት የራሱ ደግሞ ይዞኛል እና በጣም በጣም ገርሞኛል። አይገርምም? እና ፍቅር ባይዘዌ ፍቅር ክርስቶስ ነው ይባላል አለ። እኔ ግን ፍቅር ክርስቶስ ነው አይኖ ግን ለምን ደጋግሞ እንደሚይዘኝ ትንሽ አሮን አላቅም። ብቻ እናንተም ሊይዛችሁ ይችላል። ግን ቴኬር በጣም ፍቅር የሚባል ነገር አትመኑ። በጣም ባይዘዌ ከባድ ነገር ነው። አትስሟቸው በቃ ማን በተለይ ወንዶችን ፍቅር ምናምን ማንንም እንዳሰሙ እሺ። ቀለል በቃ ቀለል አድርጋችሁ መኖር ነው ላይፍን። እና በቃ እየሰለቻል በብዛት እንዲህ ምናምን ሲሪየስ ነገር እኮ በጣም እየሰለቻል። እሺ በጣም ነው የሚሰለቸው ሲሪየስ ነገር። እና በቃ ላይፍን እንደዚህ ቀለል ስታረጊያት ምናምን አሪፍ ነው። እሺ እና ስላዳመጣችሁኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሁሌ እየመጣው ትወዱኛላችኋ። በጣም የእኔ ውዶች በጣም ነው የማመሰግነው። በቃ እየመጣ ሁሌ እንደዚህ በገባው ቁጥር ያው ከህይወት ልምዴ አካፈላችኋለሁ።